ክቡራትና ክቡራን በየሳምንቱ አዳዲስ ቪዲዮዎች ሲወጡ እዚህ እንግዳ ያደረግን ድምጻያኑን ወደ እናንተ ለመጀመሪያ ጊዜ ክሊፖቻቸውን እንዲያሳዩ የምናደርግበት ፕሮግራም ነው። በዛሬው ፕሮግራማችን ቴዲዮ እዚህ ስቱዲዮ ይገኛል። እንኳን በሰላም መጣ። እንኳን በሰላም ቆየ። ምን ይዘህልን መጣ? የዜማው ርዕስ ምንድነው? ስለ ክሊፑ ንገረን እስቲ። የኔ ነሽ ይባላል። የኔ ነሽ ያው ሐሳቡ ምንድነው? በዲቪ ስለተለያዩ ከአስራ ምናምን አመት በፊት የተለያዩ ጓደኛ ማቾች ወይም የቃቃ ባልና ሚስቶች ስለነሱ ነው የሚተርከው። ያው ስለዛ ነው የሚያወራው። ስለ ቃቃ እና የኔ ነሽ ነው ሐሳቡ። እዛ ሆኖ ነው የሚዝተባት ወይስ ተመተው ነው የሚለው? በቃ ለሷ ብሎ ሁሉን ጥሎ መምጣቱን ነው የሚያሳየው። እና ያው ከሱ ጋር አገሯን ጥላ እንድትኖር የሚገፋፋ ዘፈን ነው ማለት ነው። እንግዲህ ቪዲዮውን መጨረሻ ላይ እናሳያለን። እኔ እንደተመረከትኩት ከሆነ በጣም ፕሮዳክሽኑን በጣም ቆንጆ ተደርጎ ነው የተሰራው። አንተም በአዲስ መልክ ነው የመጣው። ቴዲ ጠፍተሃል። በጣም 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 ጠፍቻለሁ። የት ጠፍተህ ነው? ቱሮች አሉ። በዛ ላይ አልበሜን ድጋሚ አፍርሼ እየሰራሁት ነበረ። ብዙ ነገሮች እያስተካከልኩ ነበረ። በፊቸሪንግም ያው የመጀመሪያ ነው በኢትዮጵያ የአልበም ታሪክ ፊቸሪንግ በብዛት 13 ዘፋኝ አለ። 13 ዘፋኝ አለበት። ከ13 ዘፋኝ 8ቱን ለብቻ የመጀመሪያ ነው ለማለት ግን አይከብድም። ላፎንቴኖች ከዛ በላይ ሰው አስገብተው አያውቁም። አንድ አልበም ላይ አይመስለኝ። እስቲ ይጣራል። እሱ ቀጥ ይጣራ። አዎ 13 ዘፋኝ ነው። ከኢንተርናሽናል ሁለት አርቲስቶች አሉ። እነማን አሉ? ኪንግ ኮንግ እና ጀንትልማን አሉበት። ሁለቱንም እስቲ አስተዋውቀን። ኪንግ ኮንግ እና ጀንትልማን አሉበት። አማት ማን ናቸው ነው በደንብ ለማያውቁ ሰዎች? ያው ጀንትልማንን ብዙ ሰው ያውቃል። የሬጌ ሙዚቃ አርቲስት ነው። አድናቂዎች ይበልጥ ያውቁታል። አዎ በደንብ ያውቁታል። ኪንግ ኮንግም የሬጌ በብዛት እንደውም ለዲጂዎች እንትን በመግባትና ለዲጂዎች ማስታወቂያ በመስራትና የድሮ ብዙ በጣም የቆየ አርቲስት ነው። ጀንትልማን እንደውም አድናቂው ነበር በልጅነት። እነሱን ሻሸመኔ ነው መኖሪያው። እሱም አለበት ማለት ነው። ሌሎች ማን አሉ? ከኢትዮጵያ ጌት ያንን ላይ ያለበት ዚጊዛጋ አለበት። ብቻ ብዙ ናቸው። አብርሃም ሻለ ያለበት ከአዳዲሶችም አሉ። አዳዲስ አርቲስቶችም አሉ። እንደውም የመጀመሪያው እኔ የሂፕሆፕ የራፕ የአማርኛ ሂፕሆፕ አድናቂው ነበርኩ። በጣም ጎበዝ አርቲስት አለ፣ ልጅ እያሱ ይባላል። ልጅ እያሱን በጣም ነው የማደቀው። እሱም ተሳትፎበታል። ከአንድም ሶስት ዘፈን ላይ ተሳትፏል። ስለዚህ ወጣትና አሁን ወጣት ድምፃውያን አዳዲስ የመጡትና ነባሮቹን ጨምረ ከኢንተርናሽናል ዘፋኞችም ጋር ጨምረ ያው ኮሌክሽን አልበም ብለዋ። ስምንቱ ለብቼ ነው፣ ስምንቱ በጋራ። አዎ ግን ካለበት የሰው ብዛት አንጻር ስታየው አንድ ዘፈን ላይ እንደ ኮሌክሽን ቁጠረው። ሰው አሁን ዝም ብሎ የአንድ ሰው ድምፅ ብቻ አይሰማም። እሱ ልክ ነህ፣ እንደ ኮሌክሽን ቁጠረው። ግን ያው እንደውም ለምሳሌ አሁን ዲጄ ካሊድ የምታየው ዲጄ ካሊድ የምትለዋን ድምፅ ብቻ ነው የሚጠቀመው። ግን ሙሉ አልበሙ ስታይ ፖስተሩ እሱ ነው፣ ዘፋኞቹ ሌላ ናቸው። ሌሎች ናቸው። ያው ቫራይቲ መኖሩ በጣም ቆንጆ ነው። ያው እንዳይሰለችም አዳዲስ ልጆችን ይዞ ለመውጣት ካለኝ ፍላጎትም የተነሳ ነው። አንዳንዴም ያው ሙሉውን ስራውን ስትሰራው ሙሉውን ለብቻ ጥሩ ነው። ግን የተሻለው ደግሞ ያው ያለንበት 21ኛ ክፍለ ዘመን ነው። በዚህ ዘመን ላይ ብታያቸው የውጭ ሀገር አልበሞች አንድ አልበም ላይ በጣም ብዙ አርቲስቶች ይሳተፋሉ። እና በጣም ሰፖርት አድርገውኛል ጓደኞቼም ሁሉም በአጠቃላይ የኢትዮጵያ ሕዝብ አልበም ነው ማለት እችላለሁ። አፍርሼ ነው የሰራሁት አልከኝ። ለምንድን ነው አፍርሼ የሰራኸው? አንደኛ ከጊዜ አልበሜን ጨርሼው ብዙ ጊዜ ያው ቱር ስለመወጣ በዛ ምክንያት ነገሮች ዘፈኖችን ስሰማቸው ደጋግመ ብዙ መስተካከል አለበት፣ ከጊዜውም ጋር ደግሞ መሄድ አለብን። ያን ነገር ለማስተካከል ነው ጊዜ ለማስተካከልም ስል ነው ከጊዜው ጋር ለመራመድም ስል ነው አፍርሼ የሰራሁት። ማጋን የሰራኸው እነማን ተሳተፉበት? ስለ አልበሙ እስቲ ማብራሪያ ስጠን። ምን እንጠብቅ? አምስት ዘፈን ሚኪ ጃኑ፣ ያው በጣም ብዙ እውቀት አስጨብጦኛል፣ አመሰግናለሁ። ጆላክስ ካላኩ የሚባል ደግሞ የግማሽ ሴራሊዮን ግማሽ ኢትዮጵያዊ ነው። እሱ ጋር ወደ 8 ዘፈን ሰርቻለሁ። ከአምዙ ጋር ወደ 3 ዘፈን ሰርቻለሁ። ሁሉም በጣም አሪፍ አድርገውን የሰሩልኝ፣ እውቀቴንም ጨምሮታል። ከነሱ ጋር በመስራቴ በጣም ደስ ብሎኛል። አልበምህን እንግዲህ እኔ ባልሰማውም በተለያየ አጋጣሚ ስለ አንተ አልበም ያው እኔም እዚሁ ህይወት ውስጥ ስላለሁኝ የሰሙ ሰዎች በጣም ከባድ ነገር ጠብቅ ብለውናል፣ ጠብቁ እያሉን ነው። እኔም በጣም ቆንጆ አልበም እንደሰራህ ብዙ ሰዎች ሲመሰክሩ ሰማለሁኝ እና እኔም ለመስማት ጓጓለሁኝ። በእርግጠኝነት አልበሙ ሲወጣ ደግሞ ያው በድጋሚ ተገናኝተን
ግድ ነው በሰፊው በሰፊው ወደ ሆነው ለብቻ ቁጭ ብለህ የምታወራበት ረዥም ሰዓት የምናወራበት ጊዜ ይኖረናል። ግድ ነው። አልበሙንም ለመስማት ያብቃል። መቼ ነው የምንጠብቀው አልበሙን? አልበሙ ነገ ቢወጣ ሁሉ ደስ ይለኛል። ነገ ቢወጣ ደስ ይለኛል። ግን ያው ኦልሬዲ ገና ማስተሩን ገና እጅ ላይ መያዜ ነው። ከእንትኖች ጋር ገና አልተነጋገርኩም። ከገዢዎች ጋር ገዢዎች ካላችሁ መታችሁ ማነጋገር ትችላላችሁ፣ መግዛት ትችላላችሁ። ጥሩ አልበም ሰርቻለሁ፣ ጥሩ ትርፋማ ትሆናላችሁ ብዬ እናገራለሁ። አዎ እንግዲህ አሁን የሙዚቃ ኢንዱስትሪውም ትንሽ እየተነቃቀ ያለበት ሁኔታ ይመስላል። ከገንዘብ አንጻር ሳይሆን ከተመልካችና ከአድማጭ አንጻር፣ በተለይም ሶሻል ሚዲያው ከፈጠረው ነገር አንጻር ስናየው እናንተ ቻናል መከፈቱ ትልቅ ነገር፣ በተደጋጋሚ ዘፈኖችን የማየት እድል ይኖራልና ጥሩ ነገር ይሆናል ብለን እናስባለን። እኛም ከጎንህ ነን። ያው ጄዲቪ ኢትዮጵያ ከኢትዮጵያ አርቲስቶች ጋር እና ከኢትዮጵያ ሕዝብ ጋር አብሮ የኢትዮጵያ ሕዝብ ቻናል ስለሆነ እንግዲህ ለማገዝም በዚህ አጋጣሚ ቃል እንገባለን። ቀሪ ጭውቶችን እናድርግ። በተለይም እንግዲህ ያው አንተ ስትገኝ የምትጠየቀው ጥያቄ ይኖራል። ወደ ምን ሊሄድ እንደሆነ ዝም ብለህ ከአይንህ መገመት ይቻላል። ኢትዮጵያ ውስጥ ራፕን የጀመረው ማን ነው? ኢትዮጵያ ውስጥ ራፕን የጀመረው እነማን መሰሉ? አልጋ ወራሽ የሚባሉ ራፐሮች ነበሩ። እሺ። የእነሱን በካሴት ድሮ ራፕ አዳምጥ ነበረ። አልጋ ወራሽ እኔም አላቃቸውም። አይገርምም? ማን ናቸው አልጋ ወራሽ? አልጋ ወራሽ የሚባሉ አሉ። በጣም ሙሉ አልበም ነው ባይዘዌ። በዛን ሰዓት በዛን ዘመን እኔ ገና ስንተኛ ክፍል መሰልኩ? ስምንተኛ ክፍል ምናምን። አልጋ ወራሽ ይባላሉ። የእነሱን ራፕ አዳምጥ ነበረ። አማርኛ ራፕ በጆሮ የሰማሁት ከዛ በፊት ፍሪስታይል ነበረ። አማርኛ ፍሪስታይል የሚያደርጉ ልጆች ነበሩ፣ እነ ዌስት ምናምን የሚባሉ እነሱ ራፕ ያደርጉ ነበር። ጉሊቶች የሚባሉ ነበሩ። ጉሊት የሚባሉ አጭሯ ና የሚል ዘፈን እንዴት ነበር? አጭሯ እዚህ ጋር አይወራም፣ ሚዲያ ላይ የሚቀርብ ነገር አይደለም። ያው የምሰማቸው ያው የወጣት ነገር ነበሩ እና አዘፋፈኑ ምንድን ነው ያው ብዙውን ለህዝብ ሳይሆን ያው ይሄ በየክለቡና በየፓርቲው ላይ የሚለቀቁ ዘፈኖች የነበሩ ነበሩ። አፍረስ የሚባሉ ራፐሮች ነበሩ። እነሱን አዳምጣቸው ነበረ። የነሱ ተጽዕኖ ነው። እነ ልጅ ያሱ ግን አልወጣም። ይሄ አንደርግራውንድ እንደምትለው አላል አንደርግራውንድ ላይ ነበሩ፣ ግን በደንብ ተሰምተዋል። በተለይ በካርኒቫል ላይ በምን ላይ በደንብ ይደመጡ ነበር። ያው ባህሪም ስንጨፍር በአንድ ወቅት ባለፈው አመት ይመስለኛል ልጅ ሚካኤል በጆሲ እንደ ሀውሾ ላይ እንግዳ አድርጌው ጋብዤው ነበር እና በአንተና በሱ መካከል እንደውም ሶሻል ሚዲያው ላይ በጣም ከባድ የሆነ እኔም ያልጠበቅኩት ነገር ነበር። ሁሉም እንደውም እየቆረጠ እየወሰደ በጣም ከፍተኛ ክርክር ፈጥሮ ነበር እና እኔ ነኝ የጀመርኩት ተባብላችኋል የሚባል ነገር አለ። በአንተና በልጅ ሚካኤል መካከል ያለው እንደውም እንደተደባደባችሁ ሁሉ ሰምቼ ጠይቄዋለሁ እሱን እና ከዛ በፊት ማለት ነው እና ያላችሁ ጓደኝነት ምን ይመስላል? ወይም ጸብ? ጸቡ አሪፍ ነው እኮ። ያው ሙዚቃ ላይ ምን መሰለ ፉክክር ሲኖር አሪፍ ነው፣ ደስ ይላል። በጣም ወድጃለሁ የሚል ልጅ ሚካኤልን አልበም ተመችቶኛል፣ ደስ ብሎኛል እንደዚህ መሆኑ። ምክንያቱም ሂፕ ሆፕ ከዚህ በፊት ብዙ እንትንም የሚሰጠው አይደለም። በአልበም ደረጃ በሲንግሎች ደረጃ ሊሰጠው ይችላል፣ ግን ጥሩ ነገር አሳይቷል። የሚገርም ነገር ይሄ ለሂፕ ሆፕ ማደግ በጣም ብዙ መስዋዕትነት ከፍለናል። እንደዚህ ለመሆኑ ለሰው ጆሮ ለማግኘት አጣዬ የሚባል ከተማ ሁሉ ኮንሰርት ሰርተናል። ያው ትንንሽ ከተማ የምትላቸው ላይ ሁላ የሰውን ተጽዕኖ ለማሳደር ብዙ ሾዎች አቅርበናል እና ምንድነው ይሄኛው እንትኑ መኖሩ ፍክክሩ መኖሩ በጣም አሪፍ ነው። ድብድቡ መኖሩስ? ድብድቡ የለም። ድብድቡ ዝም ብሎ ያው አሉባልታ ነው። ድብድብ የለም፣ ሰላም ነው። እንደዚህ አይነት ነገር የለም። ግን ትገናኛላችሁ? ተገናኝተን ትቀራረባላችሁ? ያው ከልጅነት ጀምሮ ፍሪስታይል ያደርጉ ነበር እሱና ዌስት የሚባል ራፐር አለ እና ያው አንድ ሰፈር አካባቢ ናቸው፣ ግን ያው ብዙም አይቀራረቡም እና እኔ ከነ ዌስት ጋር ውል ነበር። ምክንያቱም እነሱ በአማርኛ ነበር ራፕ የሚያደርጉት እና ልጅ ሚካኤል ደግሞ በእንግሊዝኛ ነበር የሚያደርጉት ነበር እና ምክንያቱም ብዙ ቻናሎ ምናምን በዛን ሰዓት ነበር እና ቻናሎ ሳይ ብዙ ጊዜ ሁሉም የአፍሪካ ሀገር በራሱ ቋንቋ ነው ራፕ የሚያደርገው። ስለዚህ እኔም ደግሞ እውቀት መጨበጥ የነበረብኝ በሀገሩ ቋንቋ ራፕ ከሚያደርጉ ሰዎች ጋር ነበር እና ከእነሱ ጋር ነበር ሙሉ እና የዛኔ እንትኖች
እና ዌስት እና እና ልጅ ሚካኤል ያው እኔ እጩጬ ነበርኩ እንትን ነበሩ አባባሉ ፈጥረው ነበር እና አሁን እነሱ ተላላቆች ናቸው በጣም ትልቅ ይያልክ ነው አይደሳ ማለት ያደለም እንደዛ ነው እና በቃ ያው እዛኔ አድናቂያቸው ነበርኩ እና በጣም የሚመቸኝ ነበር ያው የሚያረጉት ፍሪ ስታይል ማለት የሚመቸኝ ነበር ብቻ አሪፍ ነበር እነ ጃንግል ክሩም ነበሩ እነ ጃንግል ክሩም ነበሩ በጣም እዛ ውስጥ አው ልጅ ያሱ ምለ እነሱም ነበሩ በጣም አሪፍ ጊዜ ነበር ያው ይሄ በዴፓሪ ሰዓት ነው ማለት አሁን ደግሞ እንደዚህ ወጥቶ ከህዝብም ጆሮ አልፎ ገዘም መታገኘበትም መሆኑ ራሱ እኔ ደስ ይለኛል ምክንያቱም እኔ ጀመርኩ በጀመረማ ከሆነማ እናት እቴዶ ሲዋጉ እነ ሚኒሊክ ሲዋጉ እኮ ዘራፍ ዘራፍ አካኪ ዘራፍ እየተባለ ያ ማለት ሂፕሆፕ ማለት ነው ድሮን ጥንትም ነበር ገና አሜሪካኖቹ ሳይሰሙት በዚህ ምክንያት እንደውም አንድ የፒኤችዲ ያላት በእኛ በሂፕሆፕ ሙዚቃ ስልት ፒኤችዲ ያላት አንድ ነጫለች ካሮል ትባላለች እንደውም ካንድም 3 የመጣ የኢትዮጵያ የሙዚቃ የትምርትን እንትን ለማሻሻል በሂፕሆፕ ስልት ምናምን ያረገች ለማስተማር ሞክራ ነበር ብዙም ጆሮ አልተሰጣተም ተመለሰ አይዳለች እና 70 አመቷ ነው ባይዘው ሽለላና ቀረርቶ ብላ ተነቅሰዋለች እና ከኢትዮጵያ ነው ሄደው እንደዚህ እንደዚህ ብዬ ቪዲዮ አሳይቻት ነበር የጎንደር ውስጥ የሆነ ሰው ቀብር ላይ ራፕ ሲያርጉ አይቼ ቀረርቶ ሲያርጉ ቀርጨው ምንም ዲፈረንስ የለውም ቤት ብቻ ነው የቀረው እንጂ አንድ አይነት ነው ስልቱ ስለዚህ እኔ ጀመርኩት የሚባል ነገር የለም ከተጀመረ ቆይቷል እንዳልኩ ግን እንደው ከቀደም ጀምሮ ስታነሳቸው ማባት እንግዲህ ሚዲያ ላይ አስተውን አንዳንዴ የተጠየቀው ጥያቄ ላይ ትንሽ ፎከስ ስታደርግ ምትረሳቸው ነገሮች ይኖራሉ የሰፈር ልጆች ጋሞዎች እነሱ ራሳቸው እኮ ኦልሞስት ቀደም ብለው ጋሞዎች በጣም እኮ የሚገርሙ ልጆች ነበሩ እንደውም በጣም በመጥፋታቸው በጣም በቃ ምናደደው ምክንያቱም አጀማመራቸው በጣም ቆንጆ ነበር በደም መጡና ከዛ በኋላ የት እንደሄዱ ማላቀምና አያይዘ እሱንም የት ነው ያሉት የሰፈር ልጆች ስለሆኑ ታገኛቸዋለህ ነው ጓደኞቼ ናቸው እንደውም ለዚህ እኔ መጀመሪያ ድምጽ ሀብይ የተቀዳሁት ጋሞች የሚሰሩበት ስቱዲዮ ነበር እንዶም ለመቀዳት ቡና ሁሉ ወቅጫለሁ ለብ ከፍላጋ ፍላጎት የተነሳ ገባ ምንድነው ያው ፍላጎት ምትታዘዘን ሁሉ ተሰራለ ያቺን ፍላጎት ለማሳካት እና ጋሞቹ ብዙ ነገር አርተውኛል ጋሞችን ማመስገን ፈልጋለሁ በዚህ አጋጣሚ ይሄን የጸጉር ስታይል ራሱ ዮናስ ጋሞ ተባላለች ጋሞ ከጋሞ አጭሯ ጸጉር በጣም ጎበዝ ጸጉር ቆራጭ እንደሆነ ሰምቻለሁ እሱ ነው ይሄን ስታይል የፈጠረልኝ የመጀመሪያ ከህዝብ ጋር ጉራጌቱ ምን ሰሰራ ቆርጦ ይሄ ነው ካንተ ፊት ጋር መሄደው ምናም ብሎ ስታይሊስት ይለስ ካው ድረስ እሱ ነው የሚቆርጠው እሱ ነው የሚቆርጠው የየርክ ሽሮ ሜዳ ነው የምትቆርጠው ሽሮ ሜዳ ነው የምትቆርጠው እና ያው አንተ ሽሮ ሜዳ ልጅ ነህ አይደል ሽሮ ሜዳ ተወለድኩ አየር ጤና አደኩ ተመልሽ የጦራይሎች አልበሜን የመጀመሪያን ለምሰራው አይፍዚጋ ከዛ ሽሮ ሜዳ ተመልሽ እዛ መኖር ጀመርኩ አሁን ያው ቦሌ ነው የምኖረው የጸጉር ስታይል ግን ላለፉት 10 አመታት ወይ ምናምን የሳውቀህ ጀምሮ እንደዚህ ነው ያው ብዙ ጊዜ ራፐሮችም የተለያዩ አርቲስቶች በተለያየ ጊዜ አሁን እንኳን ያኝ በፊት እንትን ፍሪዝ ነበር ማረጋው የሆነ ሰዓት ላይ ሞሃክ ነበር ክሊን ከታረጋለሁ አሁን ደግሞ እንደዚህ አረኩኝ አንተ ዛው ጋር ያለው ለምንድን ነው ምንም አይነት ቁርጥ አይደብኝም ይሄ ብቻ ነው ሞክረህ ታቃለህ ግን አዎ ሞክረህ ታቃለህ አይሆንም ይሄ ነው የሚሆነው አይመጣውም ታናሽ ወንድምህ በዚሁ የራፕ ስታይል ውስጥ አንድ ሁለት ወይም ሶስት ያህል ነጠላ ዜማዎቹ እንደለቀቀ አቃለሁ እና ስለሱ አውራኝ እስቲ እሱ የሞከረ ነው ምንም አረዳውቱም ባይዘው ምክንያቱም ሰው ሲረዳ ተሰንፋለ ብዙ ጊዜ ካየ መንገዱን ታሳየዋለ እንዴ በታረቀ ወንጀሉን ትላለ ከዛ ውጪ ምንም አይነት ድጋፍ አላረኩለት እንደውም ቆጣው ነበር ትንሽ ጠብቅ ብዙ ምታሻሽላቸው ነገሮች አሁን ግን ያን በማለቴ በጣም ጎበዝ ልጅ ሆኗል እንደውም በቅርቡ የሚለቀቅ ከሱ ጋር ላራት ሳይፈር ይባላል አዳዲስ ልጆችን ለማውጣት አዳዲስ ልጆችን ለማበረታታት እኔ መርከብ ሚኪዮ ሆነን አንዳሉ የሱ የክሱ ክሮች የሚኪዮ እነሱ የተሳተፉበት ለአምስት አንድ ዘፈን አለ ያው ለማበረታታትም ሳይፈርም ለሳይፈር ማለት ስለ ውስጥህን የምትናገርበት እሱ ነገር ምንኛ ነው ሳይፈር ሳይፈር ማለት ያው ልክ እንደ ፍሪ ስታይል ፍለፊት ሁሉ ሳይፈር አለ ማለት ነው ሳይፈር አንደ ማለት ሳይፈር ሳይፈር አራታችን ያወጣችሁ ስሙ ነው አይደለም ሳይፈር ማለት እንትን ነው ከውጭ ነው የመጣው ካየህ ኤምቲቪ ቢቲ አዋርድ ላይ ምናምን በማል አንድ ታዋቂ ይዙና ሌሎችን አዳዲስ ራፐሮች እንዳልነ ኬንድሪክ ሊማር ከዛ ነው የመጡት
እነ ቱቼ ምናምን የምትላቸው ብዙ ታዋቂ ራፐሮች መጀመሪያ የሚታዩት እዛች ላይ ነው። እና እሱም በቅርቡ እሱም ከየኔንሽ በኋላ የሚታይ ይሆናል ማለት ነው። ተሰርቷል ኦልሬዲ ቪዲዮ። በአሁኑ ሰዓት እንግዲህ ከሚወጡ የሙዚቃ ቪዲዮ ክሊፖች ጀርባ ሆፕ ሚውዚክ አለ። እንግዲህ ሆፕ ሚውዚክ ለተለያዩ አርቲስቶች ጠቀም ያለ ገንዘብ እንደሚከፍል እንደውም ለአንዳንዶቹ ለአልበም የሚከፈለውን ገንዘብ ለአንድ ነጠላ ዜማ እየከፈለ ነው እንግዲህ እየሰማን ያለ ነው። እና ምን ያህል ተከፈለ ሚሊዮን እንዲል ስለ ሆፕ ሚውዚክ የምትነግረን ነገር ካለ? ሆፕ ሚውዚክ በጣም ነው የማደንቀው። ስማርት ነው። እንደውም የመጀመሪያ ጊዜ ኮንሰርት ለእሱ አቅርበን ነበረ። እንደውም የመጀመሪያ ጊዜ ሆፕን ለማስተዋወቅ ኮንሰርት አቅርቦ ነበር። በምንድን ነው በእንትን ሜዳው ምን ነበረ ቦሌ አካባቢ ያለው እዛ ሰርተን አዲስ ፓርክ ነው አዲስ ፓርክ እዛ ሰርተን ነበረ። ከዛ በኋላ እድገቱ በጣም ፍጥነቱ ደስ ይላል። ለኢትዮጵያ ሙዚቀኞች ለሙዚቃው ማደግ ትልቅ ነገር አድርጓል። በጣም በዚህ ወቅት አመሰግነዋለሁ። በጣም አሪፍ ነገር ነው እና ክፍያው እንኳን ፕሮዲስ ነው የተደረገው በሆፕ እንጂ በክፍያ አይደለም። ፕሮዲስ ነው የተደረገው በሆፕ። ራስ ነው የሰራው? አዎ ዳይሬክት ያደረኩት ራሴ ነኝ። ነው ወጪውን የሚያወጣው? ወጪውን ያወጣው ሆፕ ነው ወጪው። ስለዚህ ማት የሙዚቃ ክሊፕ መስሪያውን ክፍያ ነው የከፈለው እንጂ ከዛ በኋላ መታየት ከጀመረ በኋላ በሚታየው የቪወር ቁጥር በሂደት ነው የሚያደርገው። ምክንያቱም ሰርቼ ማሳየት ስለምፈልግ ከዚህ በኋላ ያው በክፍያ ይሆናል ማለት ነው። በሽያጭ ይሆናል ማለት ነው። ሌላው ክሊፑ ላይ ያየሁት አንድ ነገር መጀመሪያ ላይ ሲጀምር በቻይንኛ ነገር ነው የሚጀምረው። ኮሪያ ቋንቋውን ቻይንኛ ምንድን ነው? ምን ማለት ነው? ለምንስ አስገባችሁት? አይ ማለት ጽሁፉ ሲገባ በቻይና መንገድ ነው የተጓዝ ነው። ያው በቦሌ መንገድ ቻይና የሰራው ብዬ ነው ለዛ ብዬ ነው። እና ያው ቻይና ጓደኞችም አሉኝ ደስ እንዲላቸው። ሁለተኛ ደግሞ ሶስተኛ ደግሞ ምንድን ነው እህቴም ደግሞ ቻይና ልትማረው ከትላንት ወዲያ ሄዳለች። ስለዚህ ያው ስኮላርሺፕ እንዲሰጧት ነው እሱን ይዛ ሄዳ። ምንድን ነው ግን ትርጉሙ? ቻይንኛው ትርጉም አለው? ቴዲዮ ማለት ነው የመጀመሪያው። ቀጥሎ ደግሞ የኔ ነሽ የዘፈኑ ርዕስ። በቻይንኛ ደግሞ በቻይንኛ እንደሚባለው 2 ቢሊዮን ምናምን ናቸው ብዛታቸው። ከዛ ውስጥ 3 ሚሊዮን እንኳን ቢያዩ ጥሩ ነው ማለት ነው። ለሆፕም እያሰብኩለት ነው። ምንድን ነው እስቲ በቻይንኛ ግን እንዴት ነው ቴዲዮ የኔ ነሽ የሚለው እንዴት ነው የጻፋችሁት? ሲነበብ ቻይንኛው ቴዲዮ የኔ ነሽ። የሂፕሆፕ ሙዚቃ እንግዲህ ቀደም ሲል በአልበም ደረጃ የመጀመሪያው ማለት ይቻላል ያንተ አልበም ነበረ። ከዛ የልጅ ሚካኤል መጣ። አሁን ደግሞ ዲጄ ሊ አዲስ ሙዚቃዋን ይዛ መታለች በቅርቡ። እንግዲህ ሌሎችም በሁናንተ ሁኔ በተለይ በጣም ለየት ያሉ አዳዲስ ልጆችን ይዞ እየመጣ ነው ያለው። እዚህ ፕሮግራማችንም ላይ እንጋብዛቸዋለን። እንግዲህ ከነሱ ጋርም ቆይታ እናደርጋለን። የሂፕሆፕ ሙዚቃ እድገቱ እንግዲህ በፊት አሁን ለምሳሌ ትዝ ይለኛል ሙዚቃ የጀመርንበት አካባቢ በጣም አንድ አካባቢ ላይ ይመስለኛል ያኔ ኢን ዘ ሃውስ የወጣ አካባቢ ላይ ነው ያንተም ሲንግል የወጣ የነበረው እና እጅግ በጣም ተወዳጅ እንደነበረ ትዝ ይለኛል። እና እድገቱ ምን ይመስላል እስቲ በአንተ አተያይ? እቺን 2 ዓመት በጣም አሪፍ ነው። እቺን 2 ዓመት ከዛ በፊት መስዋዕትነት እየከፈልክ ነው የምትኖረው። ምክንያቱም የምታወጣቸው ነገሮች ከስቴጅ በመታገኛቸው ገንዘቦች ብቻ ነው ሰርቫይቭ የምታረገው። እኔ ደግሞ ከሙዚቃ ውጪ ሌላ ነገር እየሰራው አይደለም። አንዳንዴ ፕሮዲስ አረጋለሁ። አንዳንድ ፕሮዲስ ስለ አዳዲስ ዘፋኞች ሲመጡ የነሱን ሙዚቃ በማሰራትና ቪዲዮአቸውን በማሰራት እሸጥ ነበረ። ጠቀም ያለ ገንዘብ አይደለም ታውቃለህ። አሁን ግን እቺን 2 ዓመት በጣም አሪፍ ሆኗል። የዩቲዩብ ቪው ከመጣ በኋላ በጣም አሪፍ እየሆነ ነው። ኢንተርኔት ሽያጭ፣ ኦንላይን ሽያጭ አሪፍ እየሆነ ነው። ተመስገን ነው፣ አሪፍ ነው። አሁን ከዚህ በኋላ በደንብ ያድጋል ብዬ ገምታለሁ። ያው እንግዲህ የተለዩ ነገሮችም ይመጣሉ ብለን እናስባለን። ያው በትክክለኛው ግን ቀን አልተቆረጠለትም ያንተ አልበም የሚወጣበት። እንደነገርኩ ነው፣ በቃ ገዢዎች ከመጡ ነገም ልናወጣው እንችላለን። ገዢዎች ልክ ሰምተውት መጀመሪያ አልበሙን ሰምተውት ከዛ በኋላ ማስተሩን አሁን ገና ነው በእጅ ያስገባሁት። በቅርቡ ወደ አውሮፓ ለኮንሰርት እንደምትሄድ ሰምቻለሁ እና ስለ እሱ ነገረን። ቀደም ሲል የታይት ሀገሮችን ሄደሃል፣ አሁን ደግሞ የአውሮፓው ኮንሰርት ለምን ያህል ጊዜ ይቆያል? ከማን ጋር ነው የምትሰራው? የታይት ሀገሮች ትሄዳለህ የሚለውን ደግሞ ንገረኝ እስቲ። ይስሐቅ ይባላል። ዳንሴ ዳንሴ ክለብ ስዊዘርላንድም አለን። መጀመሪያ ስዊድን ነው የምንሄደው። በ28 አለን፣ ኦክቶበር 28 አለን። ከዛ በኋላ ቱር አለ። አሁን ለ3ኛ ጊዜ ነው አውሮፓን ቱር ሳረግ። ያው በጉራጌ ቱር ነው እስከዛሬ ደስ ቱር እያደረኩ ያለሁት በጉራጌ ቱር አልበም እና እንደውም እየጨነቀኝ ነው የምሄደው።
እንዶም የኔንሽ በዚህ ሰዓት መውጣቷ በጣም ደስ ብሎኛል ምክንያቱም ቢያንስ አዲስ ነገር እጂ ይልኩ ነው እስካሁን ያ ሚድል ኢስት እንዳለ እስራኤልን ጨምሮ ማለት ነው አሜሪካና አውስትራሊያና እንግሊዝ ነው ይቀርል ካናዳ እነሱን ብቻ አራቱ ሀገር ነው ይቀርል ሌላው አሁን በአዲስ አልበም ታዳረሳቸዋል በአዲስ አልበም እንዴ ምን ሆናል እንዶም ከነ ኬንድሪክ ሊማር ጋር ሁሉ ስቴጅ ላይ መውጣት ነው ፈልገው እዲ ያለው ተማመንበት አለው አገር አይ ጥሩ ነገር እንደሚሆን እገምታለሁ ከማጋ ነው የምትሰራው አንተ ጋብሮ መድረክ ላይ የሚሰራ ድምጻይ ከኔ ጋር ያው ኮንሰርቱን የምታቀርበው ሰላማይት አለች ሰላማይት በቅርቡ በነጠላ ዜማዎቿ መናቃት የምትታወቀው በጣም አው የገነነች ነው ገናለችም በጣም የገነነች ነው ከሷ ጋር ነው ቱር የምናደርገው ያው አውሮፓ ያላችሁ ሰዎች ጠብቁን እንቀውጣለን ከሰላማይት ጋር መተን ያው አንድ ባህላይ አንድ ሂፕሆፕ አለ በደንብ ያው ሲዋሃድ ያው ጥሩ ሁለት ወንድና ሴት ናችሁ ሁለቱንም ኦዲየንስ የሚያስችላላችሁ እንግዲህ አውሮፓ ያላችሁ ተጋብዛችኋል እንዳትቀርቡላችሁ የምትካተሉ በቀጥታም በኢንተርኔት የምትካተሉንም አላችሁ በመላው ዓለም የምትመለከቱን ጄቲቪ ኢትዮጵያን የምትመለከቱ ይሄን ፕሮግራም የምትመለከቱ ሁላችሁም ተጋብዛችኋል እንግዲህ ነቴሪዮ ሲመጡ አቀባበል ያረጋችሁ እናንተም ከዚህ ከሥራ ውጥረት ከሥራ ጭንቀት ፈታ የምትሉበት እንደሆነ ተስፋ አደርጋለሁ እንግዲህ የኔነሽ የተሰኘውን የሙዚቃ ክሊፕ በማስመልከት ቴዲዮ የዛሬው እንግዳይ ሆኖ እዚህ ስቱዲዮ ተገኝቷል የኔነሽን ትመለከታላችሁ መጨረሻ ላይ እንደምታስተላልፈው መልእክት ካለ እድሉ ልስጥ ቴዲዮ በጣም አመሰግናለሁ ሂፕሆፕ ላይ እየሰራችሁ ያላችሁ ልጆች በርቱ በጣም አሪፍ አሪፍ ነገር በየስቱዲዮ እየሰማሁ በርቱ በጣም አሪፍ ነገር አለ ከዛ ውጪ ማመስገን እንፈልጋቸው ጎኔ እስከዛሬ ድረስ ቤተሰቦቼን ጓደኞቼን ጠቅላላ ስማቸውን ጠርቼ አልጨረስም በጣም ብዙ ጓደኛ ነው ያለኝ እና የሳሜንጻ አከባቢ ነዋሪዎች ሙዚቃም የኔ ድሮ ሰፈር ነው አንተ ድሮ ሰፈር ሳሜንጻ እኔ ሶጣ አንተና አስረክብ አኩል የቶልሽ ጎራት መሰለኝ እዛ አከባቢ በጣም አመሰግናቸዋለሁ ምክንያቱም ጎራ ቤት እየበጠበጥኩ ሙዚቃ ያቀወጥኩት ምናምን አልበም እስኪያልቅ ታግሰውኛል የአልበሙ ምርቃት ቀን ፊት የሚቀመጡት እነሱ ናቸው አዎ የታክሲ ተራ እዛ ጋር ሳሜንጻ ታክሲ ተራ ያሉት ልጆችን በጣም አመሰግናቸዋለሁ በአጠቃላይ ከጎኔ ላሉት ለጀንግል ክሩ አጠቃላይ እንዳለ ለጆላክስ ለሚኪጃኖና ለካምዙ ሲያበረታቱኝና በደንብ ሙዚቃው እንዲያምር በፊቸሪንግ መነዚጊ ሲሳተፉ ለጌቲያኔ እንዳለ በቃ ስማቸውን ጠርቻል ያደረኩ 13 ሰው ልጠራ ነው ሻላይንም በጣም አመሰግናለሁ ሁላችሁንም በጣም አመሰግናለሁ አብርሃም ሻላይንም በጣም አመሰግናለሁ በጣም ቴንኪው እግዚአብሔር ይስጥልኝ አልበሙ የኔ ብቻ አይደለም የእናንተም ጭምር ነው ወዳጃችኋለሁ አመሰግናለሁ ጆሴም እዚህ ስለአቀረብከኝ በጣም አመሰግናለሁ ይሄን ለመናገር ስለፈቀድክልኝ እኔም አመሰግናለሁ እዚህ ድረስ ለተገኘህ ሸዲዮ የነበረን ቆይታ በጣም ጥሩ ነበር እጅግ አድርጌ አመሰግናለሁ እንግዲህ አልበም ሲወጣ ደግሞ በሰፊው ሰፋ ያለ ውይይት እናደርጋለን በጆሴ እንዳውሽ ለነበረን ቆይታ አመሰግናለሁ እኔም አመሰግናለሁ ያው መልካም ጉዞ Miki Jano Teddy yo Yan sadege lem le mager beni tabek ismender qini digwa fidel moktar ye lijinna lem de neber yena fere yay beger yatin kumba ye fanozer ya gabere ya gerager yesu lijinna ye bala ager abrade gwadenyaye metawun anchin biye ye lijinna tizitaye melishin kekeye bamadan bal kamera ቦ ሰርተን ስናበራ በልልታ ደምቆ ዳንኪራ አፍላፍ ገጥመን ስናወራ አሳውሽ ልጅነቴን ባንድ ማድ ጎር ቤቴን አረሳሜና ታባቴን የባላገሩ ደሃ ቤቴን የዘምዘምና ጎረቤታችን እትያስ ጋላ በልጃችን ለድግስ መቶ ዘመዶቻችን ተረሳሽ ወይ ጨዋታችን እሸባቄላ ከማሳቀጥፈን ወዲያው ተጣልተን ወዲያው ታርቀን ሾላ ለመውረድ ከዛፍ ስንወጣ መሬ ቆፍረን ጉድጓድ ገበጣ ጊዜው ቢረዝም ካገር ብንወጣ የልዋ ነገር መልሶ አመጣ ቦቃ ቦራ ጥጃው ሽመክት ሰንጋ ፈረሴ ሽተው ግምት የገብስ ቆሎ የዘገንበት
ታና ካላቀ ቆረጥንበት ወገል ማረሻርፍና ደግሩን አምደን ወተን መፈር ቀንበሩን አበጁማ ኡድ በሰንበት ተርሻካ ጀዳ ምናርፍበት ተረሳሽ ወይ ምንዝናናበት ደጉ ዘመን ይወረቅንበት ፈጣሪ ያገሬ ውዷ ተፈቃሪ ኮኮምና ተወርዋሪ ደስታዬ ሞላ ሶን ካንቺጋ ምሽቱን ባንቺ ነጋ እኔ አልፈለግም ከእንግዲህ ያልዘጋ አንቺ ሰጡኝ አልጸጋ የኔንሽ የኔ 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 ዜማይንሽ ቅኔ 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 አልታሽ ቀኔ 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 ላድርግሽ ሁሌ ሆኔ ሆኔ የልቤ ትርታ የተፈቀርሽ በጎድኔ ስር እየተፈራከች ሕይወቴ ሙሉ ስጠብቅሽ መልሶ አመጣኝ ጨዋነትሽ ወጭ ጥላዬ ማድሽ ወቁ ልቤ ዝምድናው ሳር መርቁ ባለሙያነሽ ኮበስትኩ ሎስሽ መጣው እንደ ወጉ Yeah, they don't shine in us, we're dead in us, yeah.